የኦሮሞ ነጻነት ግንባር ኦኔግ ሰሞኑን በተደጋጋሚ በይፋዊ የማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ እንዳመለከተው የኤርትራ ጦር ያሏቸው የጸጥታ አካላት በኦሮሚያ ውስጥ እየተንቀሳቀሱ ይገኛሉ። ፓርቲው ከሳምንት በፊት ባወጣው መግለጫ በሆሮ ጉድሩ ወለጋ ዞን አባይ ጮመን ወረዳ ታጥቀው የሚንቀሳቀሱ የኤርትራ ጦር ያሏቸው የጸጥታ አባላት በሰዎች ላይ የሰብአዊ መብት ጥሰት እንደሚፈጽሙ አመልክቷል። አሁን ደግሞ በደቡብ ኦሮሚያ ቦረናና ጉጂ ዞኖች በሶስት ወረዳዎች ማለትም ሊባን፣ ጉሚ፣ ኤልደሎና ነጌሌ ከተማ የኤርትራ እንደሆኑ የሚጠረጠሩ የጦር አባላት መስፈራቸውን በይፋዊ ገጹ አትቷል። በኦኔግ ሐምሌ 2012 የአመራር አለመግባባት መፈጠሩን ተከትሎ በሊቀመንበሩ አቶ ዳውድ ኢብሳ በጊዜያዊ የህዝብ ግንኙነት ኃላፊነት መሰየማቸውን የሚገልጹት አቶ ለሚገመቹን በዚህ ላይ ተጨማሪ ማብራሪያ ጠየቅናቸው። እነዚህ የኤርትራ ሰራዊቶች ሆሮ ጉድሩ ወለጋ፣ ቄለም ወለጋ፣ ምዕራብና ምስራቅ ወለጋ እንዲሁም በነሻንጉል አካባቢ ሲሄዱ የተለያየ መረጃዎች ስናገኝ ነው የነበረ። ከማህበረሰቡ ሲደርሰን የነበረ መረጃዎች ነበሩ። አማርኛ አያውቁትም፣ ኦሮምኛ አያውቁትም፣ ግን የሚለብሱት የመከላከያ ሰራዊት ነው ስሉት የነበረ። ስለዚህ አንዳንድ ሰዎች እንደሚሉት አረብኛና ትግርኛ ብቻ ነው ስሉ የነበረ። ከዛ ሰኔ 24/2021 ላይ ደግሞ ቦረና አካባቢ በሄሊኮፕተር እንደወረዱ ደግሞ ከደቡብ ኦሮሚያ ያገኘነው መረጃ ያስረዳል። የተለያየ ሰብአዊ መብቶች ጥሰት እንደሚያደርሱት ነው። ለምሳሌ ፍንጫ ስኳር ፋብሪካ የሚጠብቁት ጠባቂዎቹም አራተኛ ግቢ የሚባለው የሚጠብቁት እነሱ እንደሆኑ ከሰው የእጅ ስልክ ወስዶ እንደሚሰባብሩት እንደሚከለክሉት ነው ስናገኝ ነበረ። ከዚሁ በመነሳት መግለጫው መውጣቱን የሚገልጹት አቶ ለሚ የመረጃውን ተጨባጭነትና የማግኛ ሂደቱ ላይ ጥያቄ አቀረብንላቸው። ህዝቡን ወረድ ብለን የምንጠይቅበት የራሳችን የሆነ ቴማቲክ ሂደት አለ። እንደዛ ነው። በኦሮሚያ የክልሉን ጸጥታ ለማስከበር ከጸጥታ መዋቅሩ አቅም በላይ ሆኗል ወይ? ከክልሉ ውጭ መጥተው የተሰማራስ የጸጥታ ኃይል አለ ወይ ብለን ስለቀረበው ቅሬታ ና ክስ የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻን ማብራሪያ ጠየቅናቸው። አሁን ባለን መረጃ የክልሉን ጸጥታ የማስከበር ስራ ለክልሉ ጸጥታ ኃይልና በተቀናጀ ከላይ እስከታች የክልሉ ሚሊሻ፣ የክልሉ መደበኛ ፖሊስና ልዩ ፖሊስ በተቀናጀ ሁኔታ የሚሰሩበት ሁኔታ ነው ያለው። የፌዴራል ፖሊስም የፌዴራል ተቋማት ባሉበትና የሀገሪቱ መከላከያ ኃይልም ችግሮች ባሉባቸው አካባቢዎች በጋራ ተጣምረው ሲሰሩ ነው የነበረው። ከዛ ውጭ የሌላን ኃይል ለማግኘትም የጠየቀበት ሂደትም የለም። በዚህ ደረጃ ከክልላችን የጸጥታ ኃይል በላይ የሆነ የጸጥታ ችግር በክልላችን የለም። አቶ ጌታቸውን ኦኔግ ያወጣው መግለጫ በማስረጃ አለመደገፉን በመጥቀስ ምናልባት ድርጊቱ የመንግስትን ስም ለማጠልሸት የሚደረግ ውንጀላ ብቻ ሊሆን እንደሚችል ጠቅሰው አጣጥለውታል። መግለጫውን ሲያወጡ መረጃውን አስደግፈው መናገር መቻል አለባቸው። በፎቶግራፍ ካላቸው፣ በቪዲዮ ካላቸው በትክክል አስደግፈው ካላቀረቡ የመንግስትን ስምን ለማጥፋት የሚደረግ ሴራ ካልሆነ በስተቀር የክልሉ መንግስት የሌላ ኃይል ድጋፍ ጠይቆም አያውቅም፣ አልጠየቀምም። እስካለኝ መረጃ የኦሮሞ ነጻነት ግንባር ሰራዊት ብለው የወጡና በጫካ ገብተው ያሉ በየቀኑ ልብሳቸውን እየቀያየሩ ሌላን ለመምሰል እየገደሉ እያስገደሉ በየአካባቢ ዝርፊያ የሚያካሄዱና አለን ብለው የሚሰሩ የእነሱ የራሳቸውን ሪፖርት የሚያቀርቡ ካልሆነ በስተቀር እኛ በክልላችን የኤርትራ ሰራዊት አለ የሚል መረጃም የለንም፣ አልጠየቅንምም። በዛም የሚገባበትን ምክንያት የለም፣ የሚጠየቅበትን ምክንያት የለም፣ በክልላችንም የሚንቀሳቀስበት ምክንያት የለም። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነው። ኢትዮጵያ ብሔራዊ ምርጫ ቦርድ ለምርጫ አስፈጻሚዎች ማሰልጠኛ የሚረዱ ያላቸውን ቁሳቁሶችን በሚቀጥሉት ሁለት ቀናት ውስጥ ወደየ አካባቢዎቹ እንደሚያሰራጭ አስታወቀ። የቦርዱ ባለሥልጣናት ዛሬ እንዳስታወቁት ቦርዳቸው 3800 እሽግ ቁሳቁሶችን ወደየ አካባቢው ያሰራጫል። የቦርዱ የሕዝብ ግንኙነት የበላይ ኃላፊ ሶሊያና ሽመልስ ዛሬ ቁሳቁሶቹ የተከማቹበትን መጋዘን ለጎበኙ ጋዜጠኞች እንደነገሩት በየምርጫ ክልሉ ለ150,000 የምርጫ አስፈጻሚዎች ስልጠና ይሰጣል። የኢትዮጵያ ብሔራዊ ምርጫ ቦርድ በአዲስ አበባ ኤግዚቢሽን ማዕከል ውስጥ ባሉት ትልልቅ አዳራሾች ውስጥ የስልጠና ቁሳቁሶችና የድምፅ መስጫ ወረቀቶችን አከማችቶ ቆይቷል። ቦርዱ ዛሬ ለምርጫ አስፈጻሚዎች ስልጠና መስጫ የሚሆኑ የተለያዩ ቁሳቁሶችን ወደ መላ ሀገሪቱ ማሰራጨቱን ቀጥሏል። በሰማያዊ የፕላስቲክ ሳጥን ውስጥ ከሚታሸጉት ቁሳቁሶች ውስጥ የኮሮና ተህዋሲ መከላከያ፣ የአፍና የአፍንጫ መሸፈኛ እንዲሁም የእጅ ንጽህና መጠበቂያዎችንም ተካተውበታል። ግቢው ውስጥና ዙሪያ ገባውም ይህንን ወደ የክልሎቹ ለማሰራጨት ቁሱን የጫኑ በርካታ የደረቅ ተሽከርካሪዎችም ታይተዋል። እንደምትመለከቱት እዚህ ውስጥ ያሉት ለስልጠና የሚሆኑ ቁሳቁሶች ናቸው። ለምሳሌ የኛውን ብናስብ የባሉት ፔፐሮች ናቸው። ለሀውስ ኦፊስ ሪፕሬዘንት እና
ለክልል ምክር ቤትና ለቶኪዮች ምክር ቤት ነው ከለሩ የሚለያያል። ኤሞክ ቨርጅን ነው ሪሉ ሳይሆን ለስልጣና መናከይልበት ስለሆነ ማለት ነው። በሁለት ቀናት ውስጥ ተሰራጭቶ ይጠናቀቃል የተባለው ይሄው የምርጫ አስፈጻሚዎች የስልጣና ቁሳቁስ ስልጣና ለሚወስዱት 150 ሺህ የምርጫ አስፈጻሚዎች ማሰልጠኛ መሆኑን የቦርዱ የኮሙኒኬሽን አማካሪ ሶሊያና ሽመልስ ተናግረዋል። ስልጣናን አስመልክቶ በመላው ሀገሪቷ የምርጫ አስፈጻሚዎች ስልጣና ይካሄዳል እንደምታውቁት። ስለዚህ ለአስፈጻሚዎች ስልጣናውን መናከይልበትን ቁሳቁስ እዚሁ ፓክ አድርገን በተለያዩ ቦታዎች እናሰራጫለን። ወደ 3800 ናቸው ማለት ነው። ስለዚህ አስፈጻሚዎች የሚሰለጥኑባቸው ናቸው። ውስጡ ያሉት ቁሳቁሶች ሳኒታይዘር አለ፣ ማስክ አለ። ከዛ በተጨማሪ ደግሞ ለድምጽ መስጫ ቀን አገልግሎት ላይ የሚውሉ የሞክ ምንላቸው የምሳሌ እቃዎች አሉ። ለምሳሌ የምሳሌ ድምጽ መስጫ ወረቀት፣ የምሳሌ ፎርሞች እንዴት እንደሚሞሉት በአክቹአሊ ፕራክቲካሊ አሰልጣኞቹም ይወስዱበት ማለት ነው። እዚህ እሱን በመላገሪቷ ያያረግን ነው። አሁንም ይቀጥላል። ከዚህ በፊት የተወሰኑ ቀናት ነገር ስናረግ ነበር የነበረው። በሚቀጥሉት ለቀናት ውስጥ እናጠናቀቃለን። ስልጠናው ወደ ሴም ታይም እቃው ይደርሰባቸው ቦታዎች ላይ ስልጠናው ይካሄዳል ማለት ነው። በየምርጫ ክልሉ ነው ስልጠናውን መናከያይደው። የምርጫ አስፈጻሚዎችን የስልጠና ለማስመልክተውም ሲናገሩ የስልጠና ፓኪንግንና የድምጽ መስጫ ቀን ላይ መሄድ ያለባቸውን እቃዎች በተመሳሳይ ጊዜ ነው ያደረግን ያለነው። የስልጠና ላይ እንዳለቀ ደግሞ ሙሉ ለሙሉ ወደ ድምጽ መስጫ ፓኪንጋችን ፎከስ እናደርጋለን ማለት ነው። የድምጽ መስጫ ቀን ላይ አንድ አስፈጻሚዎች እንዴት ነው የድምጽ መስጫ ቀንን የሚያስፈጽሙት የሚል ነው። ስለዚህ የውጤት ቆጠራ አለው። የእለት ሁለት የሚደረጉ ስቴፖች ምንድናቸው? ውጤት እንዴት ነው የሚቆጥሩት? አንድ አስፈጻሚ እንዴት ነው ምርጫውን ቀኑ ሙሉ የሚያስፈጽመው? ከጧት እስከ ማታ መደረግ ያለባቸው የሌለባቸው ነገሮች የሚሉትን የሚያካትት ነው ማለት ነው። ይዘቱ ከማኑዋሉ ጋር አብሮ ነው የሚሄደው። እያንዳንዱ አስፈጻሚ ምናልባት ሪፈር ማድረግ ካስፈልገው ማኑዋል ይኖረዋል ማለት ነው። በማዕከሉ ውስጥ የተመለከት ነው ሌላኛው ክፍል ትክክለኛውና የድምጽ መስጫ ወረቀቶች የተከማቹበት ክፍል ነው። በከፍተኛ ሁኔታ ጥበቃ የሚደረግለት ይኸው ክፍል ውስጥ ያለው የድምጽ መስጫ ወረቀት ስርጭቱ በሂደት ወደ የክልሎች እንደሚጓጓዝም ሶሊያና ሽመልስ ተናግረዋል። የስልጠና ቁሳቁሶች ስርጭት አሁን በምርጫ ክልል ደረጃ ነው የሚካሄደው። ምክንያቱም ምርጫ ክልል ላይ ነው ምርጫ አስፈጻሚዎች ሰልጥነው ወደ ምርጫ ጣቢያዎቻቸው የሚሄዱት እንደምታውቁት ማለት ነው። ስለዚህ አሁን እስከ ምርጫ ክልል ድረስ በፊትም ችግር አልነበረብንም። ስለዚህ ምርጫ ክልል ድረስ ቁሳቁሱ ማድረስ በኩል ምንም ያጋጠመን ችግር እስካሁን የለም። ብዙ ጊዜ ችግሩ የሚያጋጥመው የምርጫ ክልል የአብዛኞቹ የምርጫ ክልል ከተሞች እንደምታውቋቸው የወረዳ ከተሞች እንደዚህ የዞን ከተሞች ናቸው። ልክ ከነሱ ተነስቶ ወደ ምርጫ ጣቢያ ወደ የአካባቢ ወደ የሰፈሩ ወደ ገጠራማው አካባቢ ሲኬድ ነው ብዙ ጊዜ የቁሳቁስ ትራንስፖርቴሽን ችግር የሚፈጠረው ማለት ነው። ከዚህ ፍት ያጋጠመን አትሊስት እንደዛ ነው። ስለዚህ ለድምጽ መስጫ ቀን እንግዲህ እሱ ይሻሻላል ብለን እናስባለን። ትብብርም ከዚህ ፍት ከነበሩት አንጻር ጨምሯል። ከክልል መንግስታትና ከፌደራል መንግስት ጋር ያለን ትብብር በንጽጽር ከመራጮች ምዝገባ አንጻር ሲታይ ማለት ነው። በቁሳቁስም የመራጮች ምዝገባ ላይ ያለው ቁሳቁስ መዝገብ የመሳሰሉት ያን ያህል ሴንሲቲቭ የሚባሉ ወይም ደግሞ በጣም ጥንቃቄ የሚፈልጉ የሚባሉ የኤሌክሽን ማቴሪያልስ አይደሉም። የድምጽ መስጫ ወረቀት ግን በጣም የመጨረሻው ሴንሲቲቭ የሚባለው የኤሌክሽን ማቴሪያል ነው። ስለዚህ ስርጭቱን ቀድሞ ማድረግ አይቻልም። በጣም የሎጂስቲክ በጣም ከፍተኛ ጥንቃቄ የሚፈልግ ነው። መድረስ የሚችልበት ቀን የተወሰኑ ቀናት ብቻ ነው። ምርጫ ክልል ላይ መቆየት የሚችልበት ቀናት የተወሰኑ ብቻ ናቸው። ከዛ ኢሚዲየትሊ ምርጫ ጣቢያ ደርሶ ምርጫው መከናወን አለበት። የኢትዮጵያ ስድስተኛው ሀገር አቀፍ ጠቅላላ ምርጫ ሊከናወን 12 ቀናቶች ቀርተውታል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። ስልጣና ደረጃ ሐሳብ መለዋወጡ ጠቃሚ ነው። በኒውክሌር ጦር መሳሪያ ዓለም የሚመሩት የሁለቱ ሀገራት መሪዎች መነጋገራቸው በራሱ ጠቃሚነቱ አያጠራጥርም። ከአሜሪካ ወዳጆቻችን ዘንድ እንዲህ አይነቱ የመነጋገርን ሐሳብ መምጣቱን በሙሉ ልብ እንደግፋለን።